መንግስት ለማናቸውም ልማትና መልካም አስተዳደር ይልቁንም ለሁለንተናዊ እድገት ቅድመ ሁኔታ የሆነውን የህግና ስርዓት መከበር ለማረጋገጥ አስፈላጊውን የህግ ማስከበር ስራ ፈጽሞ የሰባዊ መብት ፍላጎቶችን ለማሟላት እየሰራ ባለበት ወቅት እነዚህ አዋቂ ቡድኖች እና በሉዓላዊነታችን ላይ ጣልቃ በመግባት የዜጎችን ስቃይ በማባባስና አገራችን ፈተና ውስጥ ለመክተት ሌት ከቀን የሚተጉ አካላትን ለመቃወምና የአባቶቻችን ልጆች መሆናችን ለማሳየት ህዝባዊ ሆኖ በመቆም በሉዓላዊነታችን ላይ የተቃጣውን ጣልቃ ገብነት ልንቃወም ይገባል። ተቀባይነት የሌላቸው አላስፈላጊ ጫናዎች ቢኖሩብንም የኢትዮጵያ ሉዓላዊነት፣ የግዛት አንድነትና የፖለቲካ ነጻነት የማስጠበቅን ከባድ ግዴታ ለመወጣትና ለኛ ለኢትዮጵያውያን ነጋሪ አያሻንም። ለዚህም በመላ ኢትዮጵያ በሉዓላዊነት ላይ የተቃጣውን ዘመቻ ለመቃወም ሰልፎች በመካሄድ ላይ ይገኛሉ። በችግር ጊዜ አንድ ሆኖ በመነሳት እንደ አንድ አገር ሆኖ በማበር በህልውናችን ለመጡብን የማንመች ሆነን አገራችን ከባዕዳን ወራሪ ከውስጥ ባንዳ መሰሪ የምንጠብቅ የአባቶቻችን የአድዋ ጀግኖች ልጆች ነን። ወዳጆቻችን የሚደረግልን ትብብር በደስታ የምንቀበለው ቢሆንም ትክክለኛና ገንቢ አካሄድ መከተል እንዳለባቸው እናሰምርበት እንፈልጋለን። ለዚህም በሉዓላዊነታችን ላይ የተቃጣውን ሰይፍ ለመመከትና ነጻነታችን ለማስጠበቅ በታሪክ ብቻ ሳይሆን በተግባር የተገለጠ ኩሩ ህዝቦች ሆነን እንደኖርን ታሪካችን ምስክር ነው። በየትኛውም መልኩ በውስጥ ጉዳይ ጣልቃ የሚገባን ኃይል ኢትዮጵያውያን አይታገሱም። የትኛውም አይነት ግንኙነት የጋራ ተጠቃሚነትና በሀገራችን ሉዓላዊነት ውስጥ ጣልቃ የማይገባ ሆኖ ሳለ በህዝብና በሀገር ላይ የተቃጣን የትኛውንም ችግር የመመከት የመከላከል ቁርጠኝነትና ዝግጁነት ያለን ዜጎች መሆናችንን በተለያዩ ሀገራት በተሳተፍንባቸው የሰላም ማስከበር ተልእኮዎች በብቃት አሳይተናል። የጥፋት ቡድኑ በሚከፍላቸው የፕሮፓጋንዳ ሚዲያዎች አማካኝነትና በተሳሳተ የፖሊሲ አተያይ የውጭ ፖሊሲ በመርህ በመጣስ በኢትዮጵያ የውስጥ ጉዳይ ገብቶ ሉዓላዊነትን መዳፈር በየትኛውም መመዘኛ ተቀባይነት የለውም። ይህ ድርጊት ያስቆጫቸው ኢትዮጵያ ህዝቦች ከአራቱም ማዕዘናት በመጠራራት በአደባባይ ድርጊቱን እያወገዙ ይገኛሉ። ኢትዮጵያ ስትነካ የሚያማቸው ኢትዮጵያውያን ነገሩን በብስለት ሲመለከቱ ቢቆዩም ይህን መረዳት ያልቻሉ አንዳንድ የምዕራባውያን አገራት ግን በውስጥ ጉዳያችን ጣልቃ ለመግባት እየሞከሩ ነው። በበጎ እይታ የሚሰጡ ሐሳቦችና ድጋፎችን እንዲሁም ምክረ ሐሳቦች መቀበል ተገቢ መሆን እንደተጠበቀ ሆኖ አሁን የገጠመን ፈተና በማናቸውም መመዘኛ ከኢትዮጵያ ቅን በላይ ሆኖ የሌሎችን ጣልቃ ገብነት የሚጋብዝ ከቶ አይደለም። ኢትዮጵያ በአሸባሪ ቡድኗ የጀመረችውን እርምጃ መደገፍ የቀጠናውን ሰላም መደገፍ መሆኑን መረዳት ሲገባ ከዚህ በተቃራኒ ሆኖ ሉዓላዊነትን መፈታተን ግን በፍጹም ተቀባይነት የለውም። ስለሆነም በየትኛውም መልኩ በውስጥ ጉዳይ ጣልቃ የሚገባን ኃይል ኢትዮጵያ አትታገስም። ኢትዮጵያ ከሁሉም ሀገራት ጋር በትብብር ለመስራት ፍላጎት ያላት ሲሆን ሉዓላዊነቷና የግዛት አንድነቷን የሚጋፉ ማናቸውም ጣልቃ ገብነቶችን በጽናት ትታገላለች። የዞናችን ሕዝብ ለኢትዮጵያ አንድነትና ሉዓላዊነት ቀናኢ ነው። በመሆኑም አሁንም እንደስከዛሬው ሁሉ ለኢትዮጵያ አንድነትና ሉዓላዊነት ማናቸውንም ዋጋ በመክፈል የአባቶቹን አደራ ይወጣል። በዛሬው ዕለት የተደረገው ይህ ሰልፍ የዚሁ ኢትዮጵያን የመጠበቅ ቋሚ ተልእኮው ቀጣይ አፈጻጸም አካል ተደርጎ የሚታይ ነው። ስለሆነም የዞናችን ህዝብ በጠቅላላና የፍኖተ ሰላምና አካባቢው ህዝብ ደግሞ በተለይ ላሳየው ለታሪኩና ለኢትዮጵያም ክብር የሚመጥን ደማቅ ሰልፍ ያለኝን ክብርና ምስጋና ለመግለጽ እወዳለሁ።